ሰላም ጤና ይስጥልኝ። የተወደዳችሁ እንኳን ደህና መጣችሁ። ዛሬ የምንመለከተው አማዞን ላይ እንዴት አድርጋችሁ ሾፕ ማድረግ ወይ ደግሞ መግዛት እንደምችሉ አብረን እንመለከታለን። አብራችሁን ሁኑ። በቀጥታ ምንድን ነው የምናደርገው? እዚህ ሰርች ማድረጊያችን ላይ ሄደን አማዞንን እንፈልጋለን ማለት ነው። አማዞን ካልን በኋላ ሰርች እናደርገዋለን። አማዞን ይመጣልናል። ከዛ ክሊክ እናደርገዋለን። ቀጥታ እንደመጣችሁ አዲስ ከሆናችሁ እዚህ ጋር ሄሎ ኤርሚያስ የሚል አለ። ለእናንተ ላይ መጣላችሁ ይችላል። ሳይን አውት ልበለ። እናንተ መጠቀም ያለባችሁ አዲስ ከሆናችሁ ለመጀመሪያ ጊዜ አማዞን ለመክፈት አስባችሁ ከሆነ ክሬት ዩር አማዞን አካውንት የሚለውን ትመርጡና ስማችሁን፣ ኢሜል አድረሳችሁን፣ ፓስወርድ እንዲሁም ድጋሚ ፓስወርዳችሁን ከዛ ክሬት ታደርጋላችሁ ማለት ነው። ነገር ግን ያላችሁ ሰዎች ግን ሳይን ኢን ትላላችሁ። እንደኔ ቀጥታ ሳይን ኢን ካልን በኋላ ውስጥ ከገባን በኋላ ማድረግ የምችሉት ቀጥታ እኔ ዲስክሪፕሽን ቦክስ ላይ ያለውን ኤርሚ ዘኢትዮጵያ ሾፒንግ ወይ ኢንፍሉዌንሰር ፔጅን ክሊክ አድርጋችሁት ስትመጡ ቀጥታ የእኔ ፔጅ ላይ ትሄዳላችሁ ማለት ነው። ልክ ፔጅ እንደሄዳችሁ የተለያዩ በአራት የተከፋፈሉ ምርጫዎች አሉ። ከዚህ በኋላም የተለያዩ ነገሮችን እንጨምርባቸዋለን። የምትፈልጓቸው የኤሌክትሮኒክስ ውጤቶች እንዲሁም የውበት መጠበቂያዎች እንደምትመለከቱት የውበት መጠበቂያዎች፣ የተለያዩ ቅባቶች፣ ማለስለሻዎች፣ የተለያዩ ነገሮችን ታገኛላችሁ። እንዲሁም ለምትወዱት ለራሳችሁ ስጦታን መስጠት የምትፈልጉ ደግሞ ስጦታዎችን፣ የተለያዩ ስጦታዎችን ማግኘት ትችላላችሁ። እንዲሁም የአበሻ ልብስ፣ የአበሻ መጠቀሚያዎችን፣ እያንዳንዱን ነገር ማግኘት ትችላላችሁ በቀላሉ ማለት ነው። ለምሳሌ አንዱን እንግዛና እኔ ለማሳየት ያህል ይህን ክሊክ አረገዋለሁ። ይህን መግዛት ፈልጋችኋል ብለን እናስብ። ቀጥታ በደንብ እናየዋለን። እንደምትመለከቱት በደንብ ማየት ይቻላል። ምንድን ነው በዲቴል ምንድን ነው ልብሱ ላይ ያለው ጥራቱ እንዴት ነው የሚለውን በደንብ ታዩታላችሁ። እጁን በደንብ ታዩታላችሁ። ጀርባውን አዙራችሁ በደንብ ማየት ትችላላችሁ። እያንዳንዱን ነገር በደንብ ማየት ትችላላችሁ። የዲዛይኑ ውበት ከመግዛታችሁ በፊት ይህን ሁሉ ካያችሁ በኋላ እዚህ ጋር ሳይዝ የሚል አለ። ሳይዝ የምትፈልጉትን ሳይዝ መምረጥ ትችላላችሁ። ወይ ደግሞ እዚህ ጋር ሄዳችሁ እንደምትመለከቱት የተለያዩ ከኤክስኤክስኤል ጀምሮ የተለያዩ እርዝመት ወይ ደግሞ ስፋት ሳይዝ ያላቸው መጠን ያላቸው ልብሶችን በዚሁ አይነት መግዛት ትችላላችሁ ማለት ነው። ይህን ካስተካከላችሁ በኋላ ከመግዛታችሁ በፊት ብታዩት በጣም ጥሩ ነው ብዬ የምመክራችሁ ማለት ይሄኛውን ማንበቡ መልካም ነው። ምን ያህል ፐርሰንት ኮተን፣ ምን ያህል ፐርሰንት ፖሊስተር እንደሆነ ማወቅ ትችላላችሁ። ወደ ታች ወርዳችሁ ግን በደንብ ማየት የሚገባችሁ እዚህ ጋር የከስተመር ሪቪው አለ። ሰዎች ይህን እቃ ሲገዙ የሰጡት አስተያየቶች፣ የገጠማቸው ነገር፣ ምን ያህል እንደወደዱት የሚያሳይ ይህን ብታነቡት የምትገዙት እቃን በኮንፊደንስ ለመግዛት ያግዛቸዋልና እያንዳንዱን የሌላ ሰዎች ሲገዙ የሰጡት አስተያየቶች እዚህ ጋር አሉ። ስለዚህ እጅግ በጣም ጥሩ ነው ማለት ነው። ወደ ላይ ትመለሳላችሁ። ከዛ ቀጥታ የምትፈልጉትን መጠን መርጠናል ብለን እናስብ። ከዛ እዚህ ጋር ሁለት ምርጫ ያመጣላችኋል። የመጀመሪያው አርቱ ካርት ነው። ሌላ እቃ መጨመር ስትፈልጉ የምትጠቀሙት ነው። ቀጥታ መግዛት ስትፈልጉን ግዛ ትሉትና ትጫኑታላችሁ ማለት ነው። ባይናው የሚለው ቀጥታ ይሄ ያመጣላችኋል። ይሄ እናንተ ጋር አይኖርም፣ ምክንያቱም እኔ የአማዞን ካርድ ስላለኝ ነው። ይሄኛው ቀጥታ እዚህ ጋር መታችሁ ፕሮሰስ ቼክ አውት የሚለውን ነው የምትጠቀሙት። ፕሮሰስ ቼክ አውትን ስትነኩ በምን አድራሻ ነው መላክ ለእናንተ የሚላክበትን አድራሻ ሙሉውን ትጽፉታላችሁ። ከጻፋችሁ በኋላ የዲሊቨሪው አድራሻ ማለት ነው። ስለዚህ አሁን የምትጠቀሙት መጠቀም የምትፈልጉትን ቪዛ ካርድ ወይ በባንክ መጠቀም የምትፈልጉ ከሆነ ባንክ ትጠቀማላችሁ። እናንተ በምትጠቀሙት ነው የምትጠቀሙት። ከዚህ በኋላ ቀጥታ መክፈልና
ኮንቲኒው ማለት ነው የሚጠበቅባችሁ ማለት ነው። ስለተከታተላችሁኝ እጅግ የከበረ ምስጋና አለኝ። በሌላ ቪዲዮ እስካገኛችሁ ድረስ ሰላም ሁኑ።